ስሜ ኪሩቤል ተስፋዬ ይባላል። የምኖርበት አካባቢ መካንስ አካባቢ ነው። ተወልጄ ያደኩትም እዛ አካባቢ ነው። ፖቴንሻል እያላቸው እዛ ቦታ ላይ ሲደርሱ በፍርሃት ምክንያት መውደቃቸው እንደዛ እንደዛ አይነት ነገር ሳይ አዝንላቸዋለሁ። አንዳንዶቹ ደግሞ በቃ ይገባቸዋል የምትልበት አይነት ሁኔታ አለ። አንድ ከለር ለመምረጥ አረንጓዴ አሪፍ ነው። ምክንያቱ አረንጓዴ ልምላሜን ያመላክተናል። እንደማላችሁ ዛሬ ማንን ነው የምትጫወትልኝ? የጋሽ ማሙድ። ምን የሚባለው? ዝምታ። ለዋልኩት ውለታ ይሄ ነው ወይ ውርሴ? ልፋቴ ድካሜ ይሄ ነው ወይ ውርሴ? እንግዲህ ምን ልበል ይህ ከሆነ ቅርሴ? አሃ ዝምታ ነው መልሴ። ክፉ ደጋ አትበል አታውጋ ምላሴ። አሃ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ። ሾተሉ እስኪነቀል የነገር አንካሴ ዝምታ ነው መልሴ። እንዲህ ብሎ መግባት ሪትም መጠበቅ አይደለም። በፈለግከው ሰዓት እንዲህ ብለህ ስለገባህ ሪትም ጠብቀሃል ማለት አይደለም። ጭንቅላት ውስጥ የሪትሙን መጫወት አለበት። ጭንቅላት ውስጥ እየተጫወተው አንተ እሱን ጠብቀ መስፈን አለ። ድምፅህ ደህና ነው። ትንሽ ሰውነትህ አቀራረብህና ሁኔታ ትንሽ ከውስጥህ የመወዝወዝ ከውስጥ ስሜትን የማውጣት ሁኔታዎች እነዚህ ነገሮች ይጎላሉ። ዋናው ችግሩ ምት ላይ ነው። እኔም እንዳየሁት ከምት ውጭ ፍሬዚንግ ማለት አየር የምትወስድበትን ቦታ ዜማው ወጥቶ ሲወርድ ወይም እረፍት አለ። እነዛን ነገሮች ካልጠበቅ ያደክመሃል። አንተን በትክክል አትወጣውም እስከ መጨረሻ። እሱን አስብ። ይህ ድርሰት ደስ የሚል ድርሰት ነው። በጣም ጠብቄ ነበረ፣ ግን ብዙም አላረካኝም። መካከለኛ ቢጫ። እናመሰግናለን ኪሩ።